ሰላም ጤና ይስጥልኝ ውድ የዩቲዩብ ቻናል ቤተሰቦች፣ በያላችሁበት ሰላምና ጤና እመኝላችኋለሁ። ሚኪ ነኝ ከሚኪ ፋሚሊ። በዚህ ዩቲዩብ ቻናል አዲስ ከሆናችሁ ዩቲዩብ ቻናልን ሰብስክራይብ በማድረግ አጠገቧ ያለችው የደወል ምልክት ክሊክ በማድረግ እኔ የምለቃቸው ቪዲዮዎች ወደ እናንተ ኖቲፊኬሽን ይደርሳችኋል ማለት ነው። ዛሬ ማሳያችሁ እንዴት አድርገን ጉግል አካውንት እንደምንከፍት ነው። ይከታተሉኝ። መጀመሪያ ሴቲንግ ውስጥ እንገባለን። አካውንት ክሬት አካውንት እዚህ ስማችሁን ታስገባላችሁ። ለምሳሌ ሚኪ ሚኪ ይበሉ። ከዛ እነዚህ የተወለዳችሁበት እለት ትሞላላችሁ። እዚህ ወር፣ ቀን፣ ዓመተ ምሕረት፣ ጾታ ይኸው እንደምታዩት ሚኪ ቲዩብ 353 @gmail.com ብሎ ይመጣል ማለት ነው። በዚህ መልኩ ከዛ ፓስዋርዳችሁ የምትፈልጉትን ፓስዋርድ እዚህ ታስገባላችሁ። ለምሳሌ እኔ ይኸው እንደምታዩት ሚኪ ቲዩብ ብሎ ይከፍታል ማለት ነው። ቀላሉ በዚህ መልኩ ይከፈታል ማለት ነው ጉግል አካውንት። ቪዲዮ ከተመቻችሁ ላይክ